Selam selam Lit Varachu Grade 5 Watch Week 1 Day 4 Hullu Melkam Selam Naçu Hullu Selam Hullu Selam Ahun Sabat Kudur Bulur Mi Cemal Adela Reading Fluency Reading Fluency Reading Mambo No Fluency በፍጥነት በትክክል የንባቡን ከፍታና ዝቅታ ወይም ደግሞ የሐሳብ የንባቡን ሐሳብ በማንበብ መግለጽ በትክክል መግለጽ በቃ በአጠቃላይ እነዚህ ሁሉ ትርጉሞች ፍሉዌንሲ ማለት ያ ነው። ንባቡን በትክክል ማንበብ ሳይቆራረጥ ማንበብ ከዛም ደግሞ ስሜት እንዲሰጥ አድርጎ ያንን ምንባብ በትክክል ማንበብ ፍሉዌንሲ ይባላል። የግዱ ከተወሰነ ጊዜ በኋላ እየተለማመድን እየተለማመድን እየቻለን እንመጣለን ማለት ነው። እሱ ብቻ አይደለም፣ በቃ ፍሉዌንሲ ካም በኋላ የምናየው አርስት ነው፣ ግን ይህ አጠቃላይ ትርጉሙ ነው። ያን ለመንገድ ፈልጌ ነው። ከዛ በጥቁር የተጻፈው ቴክ ተርንስ ኤንድ ሪድ ደ ፈርስት ፓራግራፍ ኦፍ ደ ፓሴጅ ኢንታይትልድ ሃናስ ፍሪ ታይም ላውድሊ ኤንድ ፍሉዌንትሊ ይላል። ይህ ትእዛዝ የንባብ ትእዛዝ ነው። የሪዲንግ ፍሉዌንሲ ሆኖ እንድታነቡ ነው የተፈለገው። ቴክ ተርንስ ቴክ ተርንስ ቴክ በወርድ እንትኑ እንደወረደ ብንተረጉመው እንደ መውሰድ፣ ተርንስ መታጠፍም መዞርም ሊሆን ይችላል። ግን ቴክ ተርንስ ሌላ ትርጉም ነው ያለው። አንድ ላይ ሲሆኑ ሁለቱ ቃላቶች ማለት ነው፣ ሲለያዩ እንደዚህ ናቸው። አንድ ላይ ሲሆኑ ግን ቴክ ተርንስ በየተራ ነው። በየተራ በየተራ ኑ ከተባለ ወይ ደግሞ እየተቀያየራችሁ ማለት ነው። ቴክ ተርንስ ኤንድ ሪድ ኤንድ ሪድ በየተራ እየተቀያየራችሁ እና አንቡ the first paragraph first የመጀመሪያ ማለት ነው። ያ ፓራግራፍ አንቀጽ ነው። በየተራ እየተቀያየራችሁ የመጀመሪያውን አረፍተ ነገር አንብቡ። የትኛው አረፍተ ነገር ነው? ኦፍ ዘ ፓሴጅ ኦፍ ዘ ፓሴጅ። ፓሴጅ ምንባብ ነው። ፓራግራፍ አንቀጽ ነው። ከየትኛው የምናወጣው? ኦፍ ዘ ፓሴጅ ከምንባቡ ለማለት ነው። ከምንባቡ የተወሰደው ኢንታይትልድ ይላል። ኢንታይትልድ እጅ ቃል ባለፈውም ተጠይቆ ነበር መሰለኝ። ታይትል ርዕስ ነው፣ ግን ኢንታይትል ስንል ያንን ባለ ርዕሱ ማለት ነው። ያም ርዕስ ምንድን ነው? ሃናስ ፍሪ ታይም፣ የሃና ትርፍ ሰዓት ፍሪ ታይም። ትእዛዙ አላለቅም። ላውድሊ ኤንድ ፍሉዌንትሊ ትእዛዙ ከዚህ የሚጀምረው ቴክ ተርንስ ተራ በተራ ሆኑ ኤንድ ሪድ ናንብቡ ዘ ፈርስት ፓራግራፍ የመጀመሪያውን አረፍተ ነገር ይቅርታ አንቀጽ ኦፍ ዘ ፓሴጅ ከምንባቡ የተወሰደውን ኢንታይትልድ ርዕሱም ሃናስ ፍሪ ታይም። ትእዛዙ ግን ዋናው እዚህ ጋር ነው። እንዴት ነው ፍሉዌንትሊ የምታነቡት? ላውድሊ ላውድ መጮህ ነው። ላውድሊ ጮክ ብሎ ማለት ነው። ኤንድ ፍሉዌንትሊ በትክክል
ቀድም ፍሉዌንት የተባለው ትርጉም ማለት ነው። በትክክልና ሐሳቡን በመግለጽ በድምጻችን ማርገን ማንበብ ማለት ነው። ስለዚህ ይሄ ነው ተዛዙ። ያው ቤት ውስጥ ራሱ ተለማመዱ። እሺ ብቻችሁን መሆናችሁ ከሰው ጋርም ጮክ ብላችሁ ማንበብ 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 ሐሳቡን ማለት ነው። reading fluency በቃ በራሳችሁ እንድታነቡት መከራለሁ። ከዛ vocabulary ነው ያለው። vocabulary ትርጉም ማለት ነው፣ የቃላት ትርጉም። contextual meaning አሁን contextual ይገባታ meaning ምን ማለት እንደሆነ ከስካስረዳን እናየዋለን። ከትርጉሙን ከኤክሰርሳይዙ ከምሳሌው እስኪ እንውሰድ። ቀጥታ ወደ ጥያቄ ሄደ። A ብሎ the word in column A are taken from the reading passage. Match them with the words listed in column B. ትዛዙ በኮለም ኤ ያለውን በሚቀጥለው ግልጽ ነው የተጻፈው። ኤ እና ቢን ማች አርጉት አርጓቸው ነው። በኤ የተጻፉት እንዳለ ከፓሴጁ ከምንባቡ የተወሰዱ ነው። ምንባቡም ሃናስ ፍሪ ታይም ከሚለው ነው። ኤግዛምፕል ብሎ ያስቀምጠው የተቀመጣለ። ኤግዛምፕሉ ቴክ ኬር የሚል ነው። በጎኑ ደግሞ ያለው ፕሮቴክት ይላል። ስለዚህ ትርጉም ተመሳሳይ ትርጉም ያላቸውን ቃላቶች እንደሆነ ያሳየናል ማለት ነው። ይሄ ኤግዛምፕል ኮለሙ ላይ የተጻፉት ቃላቶች ስፔንዲንግ፣ ሊዥር፣ ኒቲንግ። አሁን ቢጻፍ ይሄ የተጻፈው በኬ ነው፣ ግን ኬ አትንበብ። ልክ እንደ ናይፍ ቢላ ከናይፍ አንለውም፣ ኒቲንግ ነው የምንለው። ትርጉሙ ግን ትርጉሙ እንድታውቁ ስለሚፈለግ አልነግራችሁም። አሁን ማቴ ነው፣ ምክንያቱም ሆምወርክ እሱ ነው፣ ትርጉሙን ማወቅ ነው። መልካም እድል እመኛለሁ። ከአሁኑ እዛ ፌቨራይት ፌቨራይት ከዛ ትሬድ ከዛ መጨረሻ ላይ ጋርመንት። እነዚህን ቃላቶች ትርጉማቸውን ይሄ ሁሉ የተጻፈው ኤ ላይ ነው። እንደምታዩት ቢ ላይ ደግሞ ያሉትን አሉ። ትራይንግ ቱጌዘር ወይ ከታ ታይንግ፣ ታይንግ ነው ቲ ዋይ አይ ኤን ጂ ቱጌዘር። ከዛ ቀጥሎ የተጻፈው ስትራንድ ከዛ ክሎዲንግ ከዛ ፍሪ ከዛ ፕሪፈርድ ፕሪፈርድ መጨረሻ ላይ ዩዚንግ። እዚህ ውስጥ ያሉ ቃላቶች እያንዳንዱ ተመሳሳይ ትርጉም ያላቸው እነዚህ ሁሉ ውስጥ አሉ ማለት ነው። አሁን ስድስት ስድስት ቃላት የ12 ቃላት ትርጉሞችን አወቃችሁ ማለት ነው በዚህ ሆምወርክ። እና ደግሞ ከአሁን በኋላም ታስታውሷቸዋላችሁ። ይህ አሪፍ ነገር ነው። የመጀመሪያው ኤግዛምፕል ቴክ ኬር የሚለው የተወሰደው ከፓሴጁ ነው። የእሱ ተመሳሳይ ፕሮቴክት የሚል ቃል መከላከል ማለት ነው። ፕሮቴክት ቴክ ኬር ብዙ ጊዜ እኛ ምንጠቀማለን በአማርኛ ራስን ጠብቅ፣ ራስሽን ጠብቅ፣ ራሳችሁን ጠብቁ የሚለውን ይወስዳል። ፕሮቴክት ደግሞ መንከባከብ፣ መጠበቅ ማለት ነው። ተመሳሳይ ትርጉም አላቸው። በጣም አንድ አይነት ትርጉም ላይሆን ይችላል። ቢሆንም ኮንቴክስቹዋል ሚኒንግ በሚለው ርዕስ ውስጥ ስላለን ነው ይህንን የቤት ስራ የተሰጠው። ዲክሽነሪ ውስጥ ብትከፍቱ ቀጥታ ላታገኙ ትችላላችሁ፣ ግን ኮንቴክስቹዋል የተባለበት ምክንያት እሱ ነው። እስካሁን ድረስ ኮንቴክስቹዋል አላስረዳንም። ወደ ሆምወርክ ነው የተካሄደው፣ ወደ መልመጃ ነው የተካሄደው። መልመጃውን እስከ መጨረሻው እንስራው። ቢ ዜን እነዚህን ካረጋችሁ በኋላ ማለት ነው ዴን ብሎ ነው የሚጀምረው። ዴን
ካለ ከዛ ማለት ነው ከዛ ምን ይሄን ሁሉ ከሰራችሁ በኋላ አዛምዱን ከሰራችሁ በኋላ use the words in column A to complete the following passage column A ያሉትን ቃላቶች words use them መጠቀም use them to complete the following passage ቀጣዩን ከዛ Sarah's grandmother works in a garment factory that produces and her job is coloring the sostenyaw dash in her blank space blue in her time she teaches Sarah how to knit different clothes so barobota one of her free time so blue barobota is one of her free time activities this summer she is yemecherashaw adellem sorry sidestenyo this summer she is barobota her time knitting one of her barobota dash designs Sara's grandmother Sara simno ye Sara kono demo Sara simno walen grandmother ayat mathno grand mother set ayat mother simi grandfather biyo wand ayat Sara's grandmother kono ye Sara ayat mathno works in a garment factory works isarallu እዚህ ሀገር አንቱ ስለሚባል ማለት ነው ግን ትሰራለች የሆነ ወርክስ የሚለው ወርክስ ኢን አ ጋርመንት ፋክቶሪ ኢን አ ጋርመንት ፋክቶሪ ጋርመንት ፋክቶሪ ማለት የጨርቃጨርቅ ፋብሪካ ማለት ነው ጋርመንት ጨርቃጨርቅ factory fabrica that produces የሚያመርተው ማለት ነው that ያሉ ምን ነው ማመልከቻ ነው that shoes ካልኩ ያ ጫማ that house ካልኩ ያ እንትን ያ ቤት ማለት ነው that ያሉ garment factory ነው ማለት ነው that produces የሚያመርተው produce ማምረት produces የሚያመርተው ማን ነው የሚያመርተው ፋብሪካው ብሎ የመጀመሪያው አንደኛ ቁጥር ጥያቄ መጣ እና and ሁለት የሆነ ሁለት ነገር ያመርታል ማለት ነው ይሄ garment ፋብሪካ ስለዚህ ምን እንደሚያመርት እነዛን ቃላቶች ፈልጋችሁ ማውጣት ነው Because her job, oh, ikarta, her job, here, that's how to say, her, no milo, ken, chinyua, spelling error, imesanya, ke ikarta gar, matzafule, her job is, her, kohona, yeswa, ken, tilluk slohonu, ayatwa slohonu, yesacho, እንላለን ማለት ነው her job ስራ ነው ስራቸው ስራዋ ምንድነው is coloring color ማለት ነው ቀለም ማለት ነው coloring ማቅለም ማለት ነው ማቅለም ቀለሙን አንድ ነገር ቀለም ውስጥ መንከርም ሊሆን ይችላል ብቻ ነገር ይሁን ቀለም ማቅለም ይቅርታ her job is coloring the ምንድን ነው ከለር የሚያደርጉት አያቷ የሆነ ነገር አለ ማለት ነው ይሄ ሁሉ የሚገናኘው ከዛ ፓሴጁ ጋር የሚገናኝ አይነት ታሪክ ነው ያለው in her አያችሁ her ነው ትክክለኛው here ሳይሆን in her ባዶ ቦታ time in her ባዶ ቦታ በሷ በሳቸው her ሷ ማለት ነው
ስለዚህ in her የሷ ወይም የሳቸው ይቅርታ በሷ ወይም በሳቸው in her ባዶ ቦታ time ጊዜ ኮማ ያደርግና ይደረግና she እሷ ትልቅ ሰው ደግሞ እሳቸው she teaches ታስተምራለች ያስተምራሉ እን ዝም ብዬ እሷ እሳቸው ያርኩ መሄደው ለሁለቱም መጠቀም ስለምንችል ነው ግን ሴት መሆናቸው ስለምናቅ ነው እና እድሜያቸው ስለምናቅ ደግሞ በአማርኛ አማራጭ ስላለን ነው ሁለቱም ያስኬዳለን ጊዜኛ ለማለት ፈልጌ ነው she teaches ሳራ ሁሌ ስፔሊንግ በካፒታል ነው ስም ሲጻፍ መሀል ላይም ቢሆን በካፒታል የተጻፉ እዚህ ላይ ሳራ she teaches ሳራ how እንዴት ማለት ነው how to knit እቺ ቃል መጣች K-I-N-T ይሄ እንደ ኪሮሽ መስፋት ማለት ነው ግን ክኒት አንለውም የምንለው ኒት ነው መስፋት በኪሮሽ እና በጨርቅ ይሄ በክር የሚሰፉት knit different clothes different clothes different የተለያዩ clothes clothes ልብስ ነው s ስለሚጨመርበት ብዙ ማለት ነው ልብሶች ልብሶች ስለዚህ ይሄ sentence ይሄ አረፍተ ነገር in her ባዶ ቦታ time she ሳቸው teaches sara ሳራን ያስተምራሉ ምን how እንዴት to knit different clothes እንዴት የተለያዩ ልብሶችን መስፋት እንደምቻል ሳራን ያስተምሯታል ማለት ነው ከታ so ይልና ጥያቄው አምስተኛ ቁጥር ጥያቄ እዚህ ጋር አለ so is one of her free time activities so ማለት ስለዚህ ማለት ነው ስለዚህ የሆነ ነገር is ይሄ የሆነ ነገር ነው is ያለው ምንም መልስ ቢሆን ማለት ነው ምን ነው ስለዚህ ይሄ ነገር ምን ሆነ is one and ማለት ነው በ what እንትኑ one of her የሷ free ነዛ ጊዜ ድርጊት ወይም ደግሞ ስራ ማለት ይችላል one of her ስንል ግን አንዱ ማለት ነው one of her አንዱ በነፃ ጊዜ የምትሰራው ስራ ነው ምን እንደሆነ አናቅም ይሄ ምን ስራው ግን ስለዚህ ብሎ ይጀምራል ሐሳቡ ስለዚህ ይህ ስራ አንዱ በነፃ ጊዜዋ የምትሰራው ትልቅ ሰው ደግሞ በነፃ ጊዜያቸው የሚሰሩት ድርጊት ነው አክቲቪቲ ነው የሚል ነው one of her አንዱ ማለት ነው ከብዙ ከአንድ ነገር በላይ ይሰራሉ ማለት ነው ከዛ ነገር ውስጥ ይሄ አንዱ ነገራቸው የሚሰሩት ምንድነው ያ ስራ ማሰብና አቺ ጥያቄ መመለስ አለብን this summer ከዛ በኋላ this summer በትክክለኛው በጋ ነው ኢትዮጵያ ውስጥ ግን የነሱ በጋ እኛ ጋር ክረምት ነው የነሱ summer time ይሉት በእኛ ላይ ክረምት ላይ ይመጣል ግን ትክክለኛው summer ማለት በጋ ነው this summer በዚህ ማለት ነው this summer ይሄ በጋ አንልማል በዚህ በጋ በዚህ ክረምት ነው ምንለው ግን this table ካልኩኝ ይሄ ማለት ነው ይሄ ጠረጴዛ ማለት ነው
ግን በዚህኛው ቦታ ላይ this summer ካልኩኝ በዚህ ክረምት የሚለውን በአማርኛ ይወስድልና this summer, comma, she አሁን ማንን ነው የሚለው? አያቷን ነው አሁንም አያቷን ነው እሳቸውን ነው የማን አያት? የሳራን አያት she is ባዶ ቦታ ስድስት ቁጥር ጥያቄ her yes one time ጊዜ knitting እየሰፉ እየሰፋች የሚለው ነው። አሁንም በኬ ነው የሚጀምረው፣ ግን ኬ አይነበብም፣ ሳይለንት ነው። ሳይለንት ማለት በዝምታ እናልፈዋለን። ኒቲንግ ዋን ኦፈር፣ አንዱን እንደገና ያቃል መጣ። ዋን ኦፈር የሚለው የቅድሙ ዋን ኦፈር የመጨረሻው ጥያቄ ሰባት ቁጥር ብሎ ዲዛይንስ፣ ዲዛይን ያው በአማርኛ ብዙ ጊዜ የተጠቀምነው ዲዛይን ነው የምንለው ምስል ቅርጽ የምናወጣው ነገር ማለት ነው። አንድ ነገር ለመስራት የምናወጣው ንድፍ ማለት እንችላለን። ንድፍ ኦኬ። ዴይ ፎር አለቀ ማለት ነው። እዚህ ጋር ዴይ ፎር አለቀ። ስለዚህ መልካም እድል እመኛለሁ። እንደገና እዚህ ጋር 12 ቃላቶች አወቃችሁ እንዳትረሱ። መጀመሪያ ላይ ጥያቄ ባይኖርም ሪዲንግ ፍሉዌንሲ የተባለው እንዳትረሱ። ሁሌ አንብቡ። ቤት ውስጥ ቁጭ ስትሉ ጮክ ብላችሁ አንብቡት። ወላጆቻችሁም ምንድን ነው የሚያስጨዋችሁ ቢሉ ጩሁና ጩሁ ማለቴ በጣም መጮህ አይደለም፣ ግን ጮክ ብላችሁ ድምፅ አወጥታችሁ አንብቡ ለማለት ነው። ተለማመዱ። ከዛ እነዚህንም ቃላት 12 ቃላት አሉላችሁ እዚህ ጋር። እነዚህን 12 ቃላቶች ቮካብለሪውን ወይም ደግሞ የቃላቱን ትርጉም እወቁ። እስካሁን ድረስ ኮንቴክስቹዋል ሚኒንግ የሚል ነገር ሳልተሰጠን ኮንቴክስቹዋል ሚኒንግ ምን ማለት እንደሆነ በቃ ሀሳቡን ልንገር። መጨረሻ ላይ አካባቢው ባለው ሀሳብ ወይም ቃላት አካባቢው ባለው ሀሳብ ወይም ቃላት የሚሰጥ ትርጉም ማለት ነው። ለማን ነው ይህ ትርጉም የሚሰጠው? ለአንድ ቃል ነው። ለምሳሌ በአማርኛ ብናስበው ባለፉት ተናገር ምሳሌ ዋና የሚለው ቃል ማለት ነው። ለምሳሌ ዋና የሚለው ቃል አጥብቀን ካል ነው ዋና አንደኛ ወይም ደግሞ ዋና ይባላል። ከአጠገቡ ካሉት ሀሳቦች ጋር ደግሞ ካየ ነው ሌላ ምሳሌ ልስጥ ከቀጥታ ጋር አገባች ካልን ለምሳሌ ቃሉን አገባች ካልን በባዶ ምን ልብስ ከውጪ ወደ ቤት አገባች ወይም አስገባች ልን እንችላለን። ኳስ የተጫወተች ከሆነ ደግሞ ጎል አገባች እናለን። ትዳር ልትይዝ ደግሞ ከሆነ ደግሞ ባሏን አገባች እናለን። ይህ አገባች የሚለው ትርጉም የሚለዋወጠው አካባቢው ባለው ሀሳብ ነው ማለት ነው። ጎል ከሆነ ስለ ኳስ እያወራ ከሆነ አነሳሳት ምን ማለት እንደተፈለገ፣ ግን ቃሉ በራሱ የራሱ ትርጉም ይኖረዋል። አካባቢው ባለው ደግሞ ትርጉም ከሰጠን ያምንለዋለን ኮንቴክስቹዋል ሚኒንግ ማለት ነው። ኮንቴክስት ማለት አካባቢው ካለው ነገር ወይ ደግሞ ከጎን ያለውን ነገሮች ማነጻጸር ነው ማየት ማለት ነው። ኮንቴክስቹዋል ሚኒንግ ሚኒንግ ማለት ደግሞ ትርጉም ማለት ነው። ስለዚህ ኮንቴክስቹዋል ሚኒንግ ማለት አካባቢው ካለው ሀሳብ ወይም ቃላት የሚሰጥ ትርጉም የሚለውን ይወስዳል። ስፔንዲንግ አሁን ስፔንዲንግ ለምሳሌ እንደገና ልስጥ እዚህ ጋር ስፔንዲንግ ታይም ካልኩኝ ጊዜ እያባከንኩኝ ነው። ስፔንዲንግ መኒ ካልኩኝ ገንዘብ እያወጣው ነው። ግን ሀሳቡን ለመረዳት እዛ አካባቢ ካሉት ነገሮች ጋር ተገንዝቤ መወሰን ይችላሉ ማለት ነው። በቃ ይህን ይመስላል ለእኔ የታየኝ ነገር ለማስረዳት የሞከርኩት። መልካም እድል እመኛለሁ። ዴይ ፋይቭ ላይ እንገናኛለን። ቻው።